የተሰጣቸው ስልጣና የነበራቸውን የተዛባ አመለካከትና ግንዛቤ ቀየረ በመሆኑ ወደ የአካባቢያቸው ተመልሰው ህዝቡን ለመካስና ለማገልገል መዘጋጀታቸውን በደቡብ ጎንደር ዞን የሰላም ጥሪውን ተቀብለው ስልጣናቸውን ያጠናቀቁ ሰልጣኞች ተናገሩ። ሰልጣኞች ወደ የአካባቢያቸው ተመልሰው የሰላም አምባሳደር በመሆን የአካባቢውን መስተዳድር እንዲያግዙ የደቡብ ጎንደር ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መንበር ክፈተው ጥሪ አቅርበዋል። ጌታቸው ገደፋው በደቡብ ጎንደር ዞን መንግስት ያቀረበውን የሰላም ጥሪ የተቀበሉ ኃይሎች ለተከታታይ ቀናት ሲወስዱ የነበረውን የተሃድሶ ስልጠና አጠናቀዋል። በስልጠናው የነበሩበት የጥፋት መንገድ ትክክል አለመሆኑን በመረዳት ያስተሳሰብና የባህሪ ለውጥ ማምጣት መቻላቸውንም አሚኮ ያነጋገራቸው ሰልጣኞች ተናግረዋል። በቀጣይም ወደ ማህበረሰባቸው በመቀላቀል ለማልማትና የተጀመረውን ሰላም ለማረጋገጥ እንደሚሰሩም አረጋግጠዋል። እንደተጠበቀው አይደለም፣ ጉዳቱ እየበዛ ነው የመጣ። እርስ በርስ መጋጨቱ እኛን ነው የጎዳን። በዛ ላይ ግን እኛ መንግስት በጠራው የክልሉ መንግስት በጠራው ጥሪ መሰረት እኛ አመስግነን ቀርበናል። ያው ባለበት ምክንያት ደግሞ እንግዲህ እኛ ወደ ሰላም ትክክለኛ መንግስት አገኘን፣ ወደ ሰላም ልማት ለማልማት ነው የምንፈልገው። ስንገባ በጣም አሪፍ ነገር ነው ቀርቦን እንትንወያየው። እኔ ከመጀመሪያም አልቀርብም ብዬ ብዙ ነገር ብዬ ነበር፣ ግን እንኳንም ቀረብኩ ብዬ አሁን ከቀረብኩ በኋላ የማያቸው ነገሮች በጣምና በጣም ትልቅ ነገሮች ናቸው። ስልጠናውን ያስተባበሩት የአማራ ክልል ህዝብ ቅሬታ ሰሚ ጽህፈት ቤት ኃላፊ አቶ አገኘው ካሳው የሰልጣኞች ዲሲፕሊንና ተሳትፎ ከተጠበቀው በላይ እንደነበር ገልጸዋል። ሲገቡ ከነበሩበት ባህሪና አስተሳሰብ በመውጣት በስልጠናው መጨረሻ ላይ ወንድማማችነትና አብሮነትን ማጎልበት እንደሚገባና በሌሎች በርካታ ጉዳዮች ላይም መግባባት የተፈጠረበት መሆኑን አስተባባሪው ተናግረዋል። በጣም ስነ ምግባር ነበራቸው። በስርዓት ነው የሚከታተሉት። አለ የሚሉትን ጥያቄ በሙሉ ያነሳሉ፣ ያለምንም ሀፍረት፣ ያለምንም መሸማቀቅ። በሰነዱ ላይ ግልጽ አይደለም፣ ማብራሪያ ይጠይቃል ብለው በሚያነሷቸው የክልሉ መንግስት አቋሞች ላይ፣ ግልጽነት ባልተፈጠረባቸው ጉዳዮች ላይ በርካታ ሀሳቦችን ያነሳሉ። በነጻነት ነው የሚያነሱት። አንዳንዶቹም በተዛቡ ሀሳቦች ላይ እርስ በርስ ትግል ያደርጋሉ። ሲገቡ ከነበሩት ባህሪ፣ አስተሳሰብ በብዙዎቹ መሰረታዊ ጉዳዮች ላይ መግባባት ላይ የደረስንበት ነው። የስልጠና ማጠናቀቂያው ላይ ተገኝተው ንግግር ያደረጉት የደቡብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው ሰልጣኞች በቀጣይ ያለምንም ስጋት ከህብረተሰባቸው ጋር በሰላማዊ መንገድ መኖር እንደሚችሉ አረጋግጠዋል። ዳግም ጥፋት ውስጥ እንዳይገቡ ያሳስቡት ኃላፊው ሌሎች ኃይሎችም ወደ ሰላማዊ መንገድ እንዲመጡ የበኩላቸውን ድርሻ እንዲወጡና የአካባቢውን መስተዳድር እንዲያግዙም ጥሪ አቅርበዋል። በተዘረጉ ቅዶች፣ በሚወርዱ አጠቃላይ አቅጣጫዎች እንደ ማንኛውም ሰው እንደ ማንኛውም ወጣት በዛ አካባቢ የምትሳተፉበት ሁኔታ ይመቻቻል። ከዚህ በኋላ ይህንን ስልጠና ወስዳችሁ ሰርተፊኬት ተቀብላችሁ የሰላም ጥሪውን ተቀብላችሁ መጥታችሁ ምህረት ተደርጎ ወደ የአካባቢያችሁ ስትሄዱ እዛ አካባቢ እንደሚኖረው ማንኛውም ሰው እኩል ነው የምትታዩ። በመለየት በጥላቻ በግፊት የምትስተናግዱበት ሁኔታ አይኖርም። ይህን በጥብቅ ክትትል ከላይ እስከታች ክልሉም ዞኑም ወረዳ ላይ ያለው አመራርም እንዲከታተለው ይደረጋል ማለት ነው። ምህረት የተደረገለት ሰው በሰላም ጥሪ ገብቶ ስልጠና ወስዶ አሁን ያለውን አጠቃላይ የሀገሪቱን የክልሉን እንቅስቃሴ የተረዳ አካል ሰላማዊ ሆኖ አስተማሪ ሆኖ አርአያ ሆኖ እዛው አካባቢ ወደ ጥፋት የወጡትን ሰዎች እንደገና በመመለስ ወደ ሰላማዊ ኑሮ እንዲገቡ በማድረግ በኩል ሰፊ ሚና እንድትጫወቱ እንፈልጋለን። እዛ አካባቢ ያለውንም ማስተዳደር እንድታግዙ እንፈልጋለን። የከተሞች ልማታዊ ሴፍቲኔት መርሃ ግብር የዜጎችን የስራና የቁጠባ ባህል እያሻሻለ መሆኑን የባህር ዳር ከተማ አስተዳደር ገለጸ። በመርሃ ግብሩ የታቀፉ አካላትም በተሰጣቸው የህይወት ክህሎት ስልጠና በመታገዝ ገበያቸውን ለማ